بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه وعلى آله يوم الدين وبعد እንግዲ الله سبحانه وتعالى እናመሰግናለን ያው እንደምታውቀው الله እናመሰግንበት ተቆጥሮ የሚያልቅ አይደለም والله الله سبحانه وتعالى በዚህ በዲን الاسلام የሰው ልጅ አብሮ ተቻችሎ እንዲኖር لا اله الا الله تزازنو اندي نور سيادر قلن اهن ادرسنا قن مسلمو اتشو بچاساون مسلمو اتشال هونو اتم اهن ان ماوكار لباتشو اوكان سرالاي بنناولو تلستن منو نورو الله سبحانه وتعالى اهن يسون لج አስቀድሞ ሰው ልጅ እንደመሆኑ መከበር አለበት اكرام الانسان واحترامه كانسان بغض النظر عن دينه ولونه وجنسه የሰው ልጅ መከበር አለበት ሃይማኖቱ ያፈቀደው ይሁን መልኩም ዜጋውም አይለየም مكبر على اللبات الله سبحانه وتعالى أكبر وتعالى السورة سنكا لو ورد الله سبحانه وتعالى كفترات ومكاكل أكبر وتعالى اندزيو انيا راسات مكبابر اندال لبنو يه كبر متبقو ياو اندتبالو بزيقنتو بملكو በሃይማኖቱ ሰው ልጅ እንደመሆኑ ማለት ነው ሁለተኛ አልአድል በእውነት አንዱን እንግዲህ አስተዳደር ላይ በብሔር በጎሳ በሃይማኖት ሳይሆን ማንንም እኩል አድርጎ ማስተዳደር ፍርድ ቤት ሲሆን እንደዚሁ መለየት አለመኖር በስራው በትምህርቱ በማወቁ መብቱ ለማንም መጠበቅ እንዳለበት የሚበላና የሚጠጣ ኑሮው እንግዲህ ባንድ መሆን እንዳለበት ይሄን ነው እንግዲህ العدل ان الاسلام يقيم الحياه بين الناس على اسس العدل فياخذ كل مستحق حقه من حق مبتون موسد اندالبت ماغنيت اندالبت متبك اندالبت ስለዚህ እዚህ የሚያሳየ ምንድነው ይሄን መሆን የሚያሳየ ምንድነው ነብዩላህ ኢብራሂም አለይሂ ሰላም መካ ላይ ዱዓ አድርገው ምን አሉ ረቢ ጀል ሃዛ በለደን አሚና ይሄንን አገር የአማን አገር አድርገው ብለው ለመኑ አላህ مكان يا امان يا سلام اگر نتون لمنو كذا بحالا ورزق اهله من الثمرات قران كونو هنن ميلو ورزق اهله من الثمرات مكه لاي منوروتن دمو الله سبحانه وتعالى رزق اندي ساتاچو اندي امتشلاچو እንዳይቸገሩ ورزق اهله من الثمرات من امن منهم بالله واليوم الاخر نبي الله ابراهيم انذا سوت بانتنا باخر ايامنوتن لنذا رزقاچون ستاچو سفا باله እንዳይቸገሩ ብሎ ዱዓ ሲያደርግ
እንግዲህ አላህ Subhanahu Wa Ta'ala ምን አለ? ነብዩ الله ኢብራሂም በዚህ ዱዓ ሲያደርጉ አላህ Subhanahu Wa Ta'ala ምን አለ? قال ومن كفر ان سبحان الله الله سبحانه وتعالى نبي الله ابراهيم بزي عين الدعاء سيادركو الله سبحانه وتعالى من على ومن كفر يا لامنون اسطوا اللوني فامتعه قليلا ثم اضطره الى عذاب النار وبئس المصير ازيدني عليكم افتركوت اني عندما هونو لليلام ما درقوا لسم ما درقا الله على الله سبحانه وتعالى اسطوا اللو فتريو امي بلا ميتتا مينو ربتن من اللو علني لا اله الا الله كدي ይሄ ምንድነው የሚያሳየው? በእውነት ይህ ቁርአን ሁሉ ነገር እንዳካተተ ነው። ሙስሊሙም ካፊሩም ሙእሚኑም እዚህ መሬት ላይ አብሮ በሰላም በአማን እንዲኖር እውነት ነው። አላህ Subhanahu Wa Ta'ala የፈጠረው ካልሰጠው ማን አለለት? يهون انجي الله سبحانه وتعالى من على ازجلون يا راي ومن كف فامتعه قليلا ازجلون يا راي من ربت كزي قللنات قللنات كزي انغدي بزو كزي يلم استاونا كذا بحالا من يدرك ثم اضطره الى عذاب النار يجدون ይሄንን ሐቅ አለመቀበሉ የግድ እሳት ይገባላል። እሳት አገባውለው በእሳት ተቀጣውለው وبئس المصير الله اكبر እንዴት መጣም እንዴት ያለ መጨረሻ ነው? ሄዶ ሄዶ ለተወሰነ ጊዜ ዱንያ ላይ ኖሮ መጨረሻው ጀሃነም ከሆነ እንዴት አለ መጨረሻ ነው? የማስረስት መጨረሻ ነው። ስለዚህ አላህ Subhanahu Wa Ta'ala ለካፊሩ ምን ይላዋል? አበላሃለሁ፣ አጠጣሃለሁ፣ እሰጣሃለሁ፣ ግን መጨረሻህስ ምን እንደሚሆነን አውቀ አሁኑኑ ተመለስ፣ ወደኔ ተመለስ፣ እወቀኝ፣ ለምን እንደተፈጠርከውን እወቀው መጨረሻ በይህ ጀሃነም እንዳይሆን ማለት ሆኖ ሱብሃንአላህ። አላህ Subhanahu Wa Ta'ala ለሰው ልጅ ከናትና ካባት የበለጠ ነው የሚያዝነው፣ ከናትና ካባት የበለጠ ነው የሚያስበው፣ ከራሱ የበለጠ ነው የሚያስበው። لا اله الا الله ከዚህ የበለጠ ምን ይደረግ? ምን ይባል? ሱብሃንአላህ በቁርአን ስታየው አላህ Subhanahu Wa Ta'ala ሁሉ ነገር አብራርቶ ከሞትን በኋላ ምን እንደሚያጋጥመን፣ የውመል ቂያማ ምን እንደሚገኝ፣ ምን እንደሚደረግ ይሄንን ሁሉ በዝርዝር ባይናችን እንደምናይ አድርጎ ነው የነገረን አላህ Subhanahu Wa Ta'ala። ፈሊላሂ አልሐምዱ ወልሚና ወላሂ አላህ Subhanahu Wa Ta'ala የሰጠን ስጦታ ተቆጥረን ተቆጥሮ አይማልቅም አያልቅም። ከዚህ የበለጠ ምን ያደርግልናል? መጀመሪያችንን እዚህ ሽሩና ላይ መጨረሻችን በሚያብረም መንገድ እንድንሄድ የሚያስረስተንን እንድናገኝ ይሄንን ሁሉ አብራርቶ ነግረውናል። እንቢ ካላችሁ ደግሞ ምን እንደሚጠብቃችሁም እወቁ ብሎናል። ታዲያ ይሄንን እንብያነሰው ማን ነው የሚወቀሰው? ማን ነው የሚወቅሰው? ሊወቅስ ይችላል ለመሆኑ?
لا اله الا الله الله سبحانه وتعالى عندن سو ايبدرن لمن دي نو ميبدرو اسو راسو فطاري بمهونو ليلو ابرو لمنور سلام لماسغنيت بسلام لمنور ተቻችሎ ለመኖር የሚያስፈልገው አልአምኑ ሰው በአማን በመኖር فلابد ان يامن كل مسالم على نفسه واسرته وعرضه وماله بسلام ابرو من نوراو ችግር የሚፈጠር ሰው ካልሆነ ለራሱም ለነፍሱም ለቤተሰቦቹም ለ እንግዲህ ስሙም ሳይነካ ባልሆነ ሳይነሳ ሀብቱም መጠበቅ አለበት እና ሌላው በሰላም በአማን ለመቀመጥ ለመኖር አንድ ነገር ላይ ከተስማሙ አንድ ሀገር ካንድ ሀገር አንድ ሰው ካንድ ሰው ጋር ያንን የተስማማበትን የተፈራረመውን ባይፈራረሙም ከተስማሙበት ያ ነገር መሞላት አለበት እንግዲህ ባልሆነ መንገድ ዞር ብሎ ያንን ሳይስማሙበት ማጥፋት የለም ጦርነት መካከላችን እንዳይገኝ ለተወሰነ አመት ይሁን ሁልጊዜም ከተባለ አንድ ሀገር ካንድ ሀገር ከተስማሙ ያንን የተስማሙበትን ማፍረስ አይበቃም ይህ ሲሆን ነው በሰላምና በአማን አብረው የሚቀመጠው ይህንን ነቢያችንን አለይሂ ሰላቱ ወሰላም አላህ ሱብሃነሁ ወተዓላ ምን ይለውታል وَإِمَّا تَخَافَنَّ مِنْ قَوْمٍ خِيَانَةً فَانْبِذْ إِلَيْهِمْ عَلَى سَوَاءٍ إِنَّ اللَّهَ لَا يُحِبُّ الْخَائِنِينَ وَإِمَّا تَخَافَنَّ مِنْ قَوْمٍ خِيَانَةً كسوچ گار عہد گبتا تسمامتا انذي سوچ ہنن የተስማማችሁበትን ያፈርሳሉ ማለትን የተጠራጠርክ እንደሆነ የሚጠራጠሩት እንግዲህ ምን ሲሆን ነው የሆነ አላማዎች ሲገኙ ነው እነዚህ ይሄንን ሰው ይሄንን የተስማሙበትን ያበላሻሉ ሊያፈርሱት ነው ማለትን ከታወቀ ፈንብዝ ኢለህም አላ ሰዋ ዝም ብለህ ሰዓት ነግራቸው እነሱ ሊያፈርሱት ነው ብለ ካንተ ማፍረስ የለብህም እስክት ነግራቸው ድረስ ተነግራቸው አለ እንግዲህ እኔና እናንተ መካከል ያ የተስማማንበት መፍረስ አለበት ምክንያቱም እናንተ እንደዚህ ያደረጋችሁት ብሎ መነገር አለበት ማለት ነው ይህ ሲሆን ነው ፈንብዝ ኢለይሂም አላ ሰዋ ኢነላህ ላ ዩሂቡ አልኻኢኒን እነዛ የሚክዱት የሚያጭበረብሩት ያንን የሚያፈርሱትን አላህ ስብሓነ ወተዓላ አይወዳቸውም አንተ አላህ ከማይወዳቸው አትሆን እነሱ ይሆኑ እንጂ አንተ ተጠራጥረ ከተጠራጠርክ ያንን የተጠራጠርከው ነገራቸው ሱብሃንአላህ እስከዚህ ድረስ ነው እስልምነት ምንድነው የሚፈልገው አማን በሰላም አብሮ እንዲኖር እንዲያውም ይሄንን የተስማሙበትን የሚያፈርስ አላማ ከነሱ ካልተገኘ ያ የተስማሙበትን ማምራቱ واجب ان بيهونه انهم ياسايو ليلو متشنو سو ابرو
በሰላም በአማን የሚገኝ የሚኖረው ሙስሊሞች አገር እስልምነት የሚያስተዳድር አገር ሌሎቹ ሲኖሩ ምን መሆን አለበት ተውፊሩ العيش الكريم لكل انسان ለማንም ጥሩ ደስ ኑሮ እንዲኖር ስለዚህ ነው الله سبحانه وتعالى ولذلك اوجب الله حقوقا في المال كالزكاة وحرم الربا والاحتكار ስለዚህ الله سبحانه وتعالى ሀብታሞች ላይ ዘካ ዋጅብ አደረገ። በወለድ እንዳይጠቀሙ ከለከለ። ደሞ ሱቅ ውድ ሆኖ ሰው እንዳይቸገር አንዳንድ ነጋዴዎች ምን ያደርጋሉ? ይገዙና ያስቀምጡና አስወድደው ውድ በሆነ ጊዜ ለማትረፍ ሰው እየፈለገ ይሄን ስለሚያደርጉ ይሄም መሆን እንደሌለበት ሰው እንዳይቸገር ውድ ሆኖበት መግዛት እንዳይችል ይሄ ሁሉ ተደረገ። ዘካ ዋጅብ የሆነው ሀብት ያለው ለሌለው ያንን ዘካ ሲሰጥ፣ ሀብት የሌለው ለዛ የሰጠውን ይወደዋል እንጂ አይጠላውም። ኑሮን ይመኛል እንጂ እንዲጠፋ አይፈልግም። እንዲያውም በሸሪዓችን በእስልምነት በተሰጠ መምሪያ ቢሰጥ ይህ ደሃ ከደህነት ይወጣል። ራሱን ይችል ይሆናል። እንዴት ነው? 1000 2000 3000 መስጠት አይደለም፣ 10000 መስጠት አይደለም። በሸሪዓችን የሚባለው ለዛ ለሌለው እንዲያውም አገሪቷ በእስልምነት የምታስተዳድር ከሆነ ለሱና ለቤተሰቡ በቂ የሚሆን ለአንድ አመት በቂ የሚሆን መሰጠት አለበት ይላሉ። ቢላህ አለይኩም አንድ ደሃ ሰው ለአንድ አመት በቂ የሚሆነውን ከተሰጠለት ዝም ብሎ ይበላል? ለምን እንደሌላው አይሰራም? ገንዘብ ካለው ከተሰጠው ለምን አይንቀሳቀስም? እራሱ ሄዶ ዘካ ከመቀበል ዘካ የሚያወጣ ይሆናል። 2 3 4 5 አመት ካሳለፈ ራሱ ሀብታም ይሆናል። ራሱን ችሎ ለሌላ ጠቃሚ ይሆናል። ስለዚህ ሱብሃንአላህ ይህ ነገር በወሬው የምናገር ሳይሆን በታሪክ ያለ ነው። ታሪክ አይዋሽም። በዑመር ኢብኑ አብዱል አዚዝ ዘመን ዘካ አሁን ባልነው አይነት ተሰጥቶ ለደዎቹ ተሰጥቶ ዑመር ኢብኑ አብዱል አዚዝ የሙስሊሞች አገር አሁን የሚባሉትን ከዛም ሰፋ ያለውን ብቻቸው የሚያስተዳድሩበት ጊዜ ምንድነው የተገኘው? አንዳንድ ክልሎች ደብዳቤ ጻፉለት። ምን የሚል ደብዳቤ ነው የጻፉለት? በክልላችን ውስጥ ዘካ የሚሰጠው የለም፣ ይህን ዘካ ምን እናድርግ ብለው ጻፉለት። ሱብሃንአላህ። ዘካ የማይሰጠው አገር የለም፣ ተገኝቷል። በታሪክ ተገኝቷል። ሀብታም ሆነው በዛ አይነት ከሰጠ እንዳልነው ምንድነው የሚሆነው? ሀብታም ይሆናል። ሱብሃንአላህ። ምን መልስ መለሱ?
አልተገረሙም። ይህንም ይህ ሰው ዑመር ኢብኑ አብዱል አዚዝ የሚባሉት አገር አስተዳዳሪ ከመሆናቸውም እውቀት ያላቸው ነው፣ ዒልም አላቸው፣ ሁክሙን ያውቁታል። በዚህ ላይ ከተሰጠ ምን እንደሚያተርፍ ስለሚያውቁ አልተገረሙም። ምን አሉ? እንዲህማ ከሆነ ባሪዎች በዛ ክልል ያሉትን ፈልጋችሁ ገዝታችሁ ነጻ አውጡ አሉ። በዛ በዘካ ሱብሃንአላህ። ይሄን የመሰለ አማን፣ ይሄን የመሰለ መብት መጠበቅ፣ ይሄን የመሰለ ደረጃ መድረሱ በምንድን ነው? ሸሪዓን ስራ ላይ ሲያውሉ ነው፣ በእውነት ሲያስተዳድሩ ነው፣ የማንም መብት ሲጠበቅ ነው። ታዲያ ባለስልጣኖች ለዛ ለሚያስተዳድሩት አገር በልማት አገሪቷ ራሷን ችላ በደስታ እንዲኖር ማድረጉ ግድ ይሆንባቸዋል። የሚችሉትን ለማድረግ ህዝቡም እዚህ ላይ ይህንን ካወቀላቸው እንደሚተባበራቸው ነው። አገራችን ሌላም አገር በዚህ አይነት ተባብረው ተዛዝነው ከኖሩ ምንድን ነው የሚገኘው? ሁሉ ነገር ይበጃል። በኢኮኖሚ፣ በልማት፣ በሁሉ ነገር ይበጃል ማለት ነው። ሌላው ሱብሃንአላህ التعاون التجاري والمعرفه والمعرفي بين الناس، التعاون التجاري والمعرفي بين الناس. يا سولج عندما هونو متبابر ياللبت ان بونات ابرو لمنور አብሮ ተደስቶ ለመኖር በሰላም ለመኖር የሚያስፈልገው ምንድን ነው? መረዳዳት፣ በንግድ፣ በእውቀት። እንግዲህ አንድ ነገር፣ አንድ ሀገር፣ አንድ ሰው፣ አንድ ቡድን በእውቀት ከሌላ ከተሻለ ያ እውቀት ለማንም እንዲደርስ ማንም እንዲከፋፈል፣ አንተ ልጅህ ችሎታ ኖሮ የምታስተምሮ የሆነ እንደሆነ የጎረቤትህ ልጅ፣ የዘመዶችህ ልጆች በምትችልበት አይነት እነዛም ሰዎች ልጆች እንዲማሩ እንዲያውቁ መሆን አለበት። ለምን? ለራስህ እንደምታስበው ለሌሎቹም ማሰብ እንዳለብህ ይሆናል። በዛን ጊዜ ማንም ተደስቶ ይሄንን ስታደርግላቸው ይረሳሉ። ነጋዴም ከነጋዴ ጋር ተባብሮ አብሮ ሲጠቃቀም ያ ጥቅም ሄዶ ለሀገሪቷ ይሆናል ማለት ነው። ለሀገሪቷ ጥቅም፣ ለሀገሪቷ ልማት፣ ለሀገሪቷ ውኋላ ቀሪ የሆነች እንደሆነ ወደ ሌሎች ወደ ደረሱበት ሊደርሱ መታገል ካሉ ወደዛ ወደ ፈለጉ የሚደርሱት በዚህ አይነት ነው። በእውቀት፣ በልማት፣ በስራ፣ በንግድ በዚህ አይነት ሲሆን እየተቻለ አገሪቷ ወደፊት እየተራመደች በሚያስደስተው አይነት ትኖር ይሆናል። ውጭ ሀገር ያሉትም ለሀገራቸው ያስባሉ፣ ለሀገራቸው ይሰራሉ፣ ለሀገራቸው ይጠቅማሉ። ሰርተው ለሀገራቸው ነው የሚያስቡት። ያ ሰርተው ወደ ሀገራቸው ሲመለሱ
ጥቅሙ እነሱንም ማልፎ ለሌሎችም እንደሚሆን ነው። ስለዚህ በእውነት የሚያስፈልገው ሁልጊዜም እውቀት ያላቸው ትምህርት ያላቸው ይህ እውቀት ይህ ትምህርት ወገኖቻችን መከፋፈል አለባቸው። እውቀትህን ሀብትህን ለሌላ እንዲደርስ መስጠት ብቻ ሳይሆን ማንም አዋቂ እንዲሆን ማንም ሀብታም እንዲሆን ችግር ከአገሪቷን እንዲለቅ ሀብታም አገር እንድትሆን መተባበሩ እንግዲህ ግድ ይሆናል። በዚህ አይነት እስልምነት የሰላም የአማን የልማት አብሮ በመቻቻል ሲባል ደግሞ በእውነት መሆን አለበት። መቻቻል ተብሎ ወደ መቻል ብቻ እንዳንመለስ ተቻችለን አብረን እንድንኖር የሚደረገው ያው ማንም ሀብቱ ማነው መብቱ ሲጠበቅ ነው። መብታችንም ለማንም መብቱ ተጠብቆ ለማንም ተዛዝኖ ለሀገሪቷ መብት ተገኝቶ ሀገሪቷ በልማትና በመደሰት እምትኖር በአንድነት እምትኖር አላህ ስብሓነሁ ወተዓላ ያደርግልን። አማናችን አላህ ስብሓነሁ ወተዓላ ይጠብቅልን። ሰላማችን አላህ ስብሓነሁ ወተዓላ ይጠብቅልን። አንድነታችንን አብረን ተማምረን ተቻችለን መኖራችን አላህ ስብሓነሁ ወተዓላ ይጠብቅልን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.